ማርያም ታማልዳለች የሚል መጽሐፍ ቅዱስ ላይ የለም። ለዚህ ብዙ አርጊመንታል አንሰርስ ቢኖሩም በአጭሩ ለመመለስ ያህል ቅዱሳን እንደሚያማልዱ መጽሐፍ ቅዱስ ላይ ተጽፏል። ድንግል ማርያም ቅድስት ናት። ፒሪድ። እንቀጥል። ቅዱሳን ከሞቱ በኋላ ያማልዳሉ የሚል መጽሐፍ ቅዱስ ላይ የለም። አዎ፣ ቅዱሳን ከሞቱ በኋላ ያማልዳሉ ተብሎ መጽሐፍ ቅዱስ ላይ አልተጻፈም። ምክንያቱም ሲጀምር ቅዱሳን አይሞቱም። መጽሐፍ ቅዱስ የሚያስተምረን ቅዱሳን በኢየሱስ ክርስቶስ የሚያምኑ የዘላለም ሕይወት እንዳላቸው ነው። ሞትን ለዘላለም እንደማያዩ እኔ ሳልሆን መጽሐፍ ቅዱስ ለዛውም ኢየሱስ ክርስቶስ ተናግሯል። እንቀጥል። መላእክት ያድናሉ የሚል መጽሐፍ ቅዱስ ላይ በእኛ ኮንቴክስት መሰረት የለም። በመጀመሪያ መጽሐፍ ቅዱስ የተጻፈው እንደናንተ ኮንቴክስት መሰረት በፍጹም አይደለም። ስለዚህ እንደናንተ እንደራሳችሁ መረዳት ከመጽሐፍ ቅዱስ ምንም ነገር አትፈልጉ። መጽሐፍ ቅዱስ የእግዚአብሔር ሐሳብ ነው። እንደ እግዚአብሔር ሐሳብ ደግሞ መጽሐፍ ቅዱስ ላይ እጅግ ብዙ ቦታ ላይ ቅዱሳን መላእክት እንደሚያድኑ ተጽፏል። እንቀጥል። ከሞት በኋላ በመካከል ገነት የሚባል መቆያ ስፍራ አለ፣ ወይም ሌሎች ደግሞ ፐርጋቶሪም የሚሉት አሉ ስፍራ አለ የሚሉ አሉ የሚል መጽሐፍ ቅዱስ ላይ የለም። ስለ ገነት ተሳስቶ ሆነ ሊያነሳው ብዬ ተስፋ አደርጋለሁ። ብዙ ቦታ ላይ መጽሐፍ ቅዱስ ትምህርቱ ስላለ ማለት ነው። ሲቀጥል ግን ፑርጋቶሪ እና ገነት ተመሳሳይ እንደሆኑ አድርጋ አታውራ። በጣም ሰፊ የሆነ ልዩ ምንም አይገናኙም ጭራሽ ማለት ነው። ሲቀጥል ግን እስኪ እኔ ፑርጋቶሪ ራሱ ባይብሊካል ነው ብዬ ለሙግት ምን ትላለህ? በእርግጥ እኔን አይመለከተኝም። ያው የካቶሊኮች አስተምሮ ነው፣ እኛን በፍጹም አይመለከተንም፣ አናምንበትም። ግን ያው ለመማማር ያህል ለእውቀት ያህል እኔ ፑርጋቶሪ ባይብሊካል ነው ብዬ ለሙግት ያው ይበልጥ ለመማማር ማለት ነው። እና በተነሱት ሌሎቹም ርዕሰ ጉዳዮች ላይ ይበልጥ በውይይት ሲሆን ይበልጥ በዲስከሽን ኦር ዲቤት ሲሆን እያንዳንዱ ሀሳቦች በደንብ ይብራራሉ። ማን መጽሐፍ ቅዱስ እንደሆነም ይበልጥ ይታወቃል። እና እንደዚህ ላይቭ የተወሰነ ብናወራ ብናብራራቸው አሪፍ ነው ብዬ ተስፋ አስባለሁ። ምናልባት ግን ወንድማችን ፈቃደኛ የማይሆን ከሆነ ይህንን ከምትመለከቱት ወንድሞቼ ያው በእነዚህ ርዕሰ ጉዳዮች ላይ ሌላም ርዕስ ካላችሁ ችግር የለውም ላይቭ የተወሰነ ብናወራበት ምን ትላላችሁ? የክርስቶስ ሰላም ይብዛላችሁ። ምናልባት ጳጳስ ሚሊቶን ታውቀው ይሆን? የሰርዴሱን የጠቀስከው ሐዋርያ ዮሐንስ ከሞተ ከ74 ዓመታት በኋላ በጣም የታወቀ የነበረ ቤተክርስቲያን ይመራ የነበረ ይህ ጳጳስ በ170 ዓመተ ምህረት ላይ የመጽሐፍ ቅዱስ ዝርዝሮችን ሲጽፍ ከየትኛው የአዋልድ መጽሐፍ ነው የጠቀሰው? አንድም የአዋልድ መጽሐፍ ሳይጠቅስ አሁን ግን እኛ 66 ናቸው ብለን እንጠቀምባቸውን ሁሉንም ጠቅሶ ጽፏል። አንኤል ካላዋቂነት በላይ ድፍረት በጣም ነው የሚመቸኝ። በእርግጥ አላዋቂነት ደፋር ያደርጋል የሚል አባባል አለና፣ ለማንኛውም በመጀመሪያ አዋልድ መጽሐፍትን ስቲል እንደ መጽሐፍ ቅዱስ በቤተ ክርስቲያናችን አይቆጠሩም። አዋልድ መጽሐፍት ናቸው። መጽሐፍ ቅዱስ ነው። ሲቀጥል ግን ምናልባት አዋልድ መጽሐፍ እያልክ ያለው እናንተ የማትቀበሏቸውን መጽሐፍት ከሆነ ሚሊቶ ኦፍ ሳርዴስ አንተ የማትቀበላቸውን አንድም ያልጠቀሰ አባት አይደለም። ለምሳሌ መጽሐፈ ጥበብን ጠቅሷል። አንተ የምትቀበላቸውን ሁሉንም የጠቀሰ አባት አይደለም። ለምሳሌ መጽሐፈ አስቴርን አይጠቅስም። እና አንድም ምናምን እያልክ ይህን ያህል በኮንፊደንስ አታወራ። እስኪ ደግሞ ሌላ ያልካቸውን እንስማ። አሳቢው ስለሰፈቀ ይሆን ሙሉ የመጽሐፍ ቅዱስ ዝርዝሮችን በጻፈልን ጽሁፍ ላይ እንደውም እንደ መቃቢያን ያለው አዋልድ መጽሐፍ በፍጹም ቀኖናዎች መካተት የለባቸውም ብሎ ጠቅሶ ጽፏል። ይህንን ሰው ረስቸዋለሁ። በመጀመሪያ አውሳቢዮስ እንደ ቤተ ክርስቲያን አባት የሚታይ ሳይሆን እንደ ቤተ ክርስቲያን ጸሐፊ የሚታይ ነው። ብዙ ለቤተ ክርስቲያን ያበረከታቸው በርካታ መልካም ነገሮች ቢኖሩም ነገር ግን አሪዮሳዊ አስተሳሰብ ያለው አሪዮስን በእጅጉ ይደግፍ የነበረ የአሪዮስን ውግዘት ፈቶ የነበረ አሪዮሳዊ አስተሳሰብ ያለው ሰው ነው። ሲቀጥል ደግሞ ካኖንን አስመልክቶ ደግሞ እንደው ከእርሱ መረጃ ማስረጃ የምጠቅስለት አይነት ሰው አይደለም። ለምሳሌ ከአዲስ ኪዳን ብዙ የማይቀበላቸው ካኖን ውስጥ ያላካትታቸው አሉ። አንተም አትቀበላቸውም። ለምሳሌ ያዕቆብን አያካትም፣ እሱ ይሁዳን አያካትም፣ ሁለተኛና ሶስተኛ ዮሐንስ መልእክትን፣ አንደኛና ሁለተኛ ጴጥሮስን አያካትም። ሶ አንተም አታካትም ነው። ዝም ብለህ እንደው ያገኙትን ለወርወር ብለህ ነው እሱን የምጠቅሰው። ቆይ ደግሞ ሌላ ያልከው እንስማ። ኢትዮጵያ ኦርቶዶክስ እናት የነበረችው የታላቁ አሌክዛንድሪያ ቤተክርስቲያን መሪ የነበረው ጳጳስ የነበረውን አትናቴዎስን ትረሳው ይሆን? አትናቴዎስ ምንድን ነው ያለው? በጻፈው ጽሁፍ ላይ ዘፓስካል ሌተር በተባለው ጽሁፍ ላይ የመጽሐፍ ቅዱስ ዝርዝሮችን ሲጽፍ አንድም ያዋልድ መጽሐፍን አላካተተም። እኔ እኮ የሚመቸኝ ከምር የሆነ ድፍረት ነው። አንድም ምን እያልክ የምታወራው ነገር ማለት ነው። ለማንኛውም ቅዱስ አትናቴዎስ አንተ ከማትቀበላቸው እንደ መጽሐፈ ባሮክ እና እንደ ተረፍ ኤርሚያስ ያሉትን ጠቅሷል። አንተ ከምትቀበላቸው ደግሞ እሱ የማይቀበላቸው አሉ፣ እንደነ መጽሐፈ አስቴር ያሉ
ከሌሎች መጽሐፎቹ ላይ ደግሞ መጽሐፈ ሲራክን፣ መጽሐፈ ጥበብን፣ መጽሐፍ ቅዱስ እያለ ይጠቅሳቸዋል አትናቴዎስና። ለማንኛውም አላዋቂነትስ ቀስ ብሎ ይመጣል። አንብብ ጎበዝ፣ በርታ። ስታነብ ጥሩ ትሻሻላለህ፣ ግን ድፍረትን ቀንስ። አንድም እያልክ በኮንፊደንስ ይሄን ያህል አታውራ በማታውቀው ጉዳይ ላይ ማለት ነው። እና ደግሞ የንዋይ ጥያቄ አቅርቤልህ ያው እንትን ከግል ውረፋ ጋር ቢሆንም እሺ ብላኝ ነበረ። ሰው ያንን መች ይሁን ብዬ ደግሞ ጠይቄ ዝም ካልከኝ ሳምንታት አለፉና ቀን ንገረኝና እንነጋገር። የግጥም መጽሐፍት የመጽሐፍ ቅዱስ አካል መሆን አለባቸው ማለት ግን አይደለም። ስለዚህ መጽሐፈ ሄኖክን አስመልክቶ እንዲህ ለሚሉ ሰዎች አሪፍ አሪፍ አርጊመንት የሚባሉ ነጥቦችን ማንሳት ትችላላችሁ። መጀመሪያ ወንድማችን እንግዲህ ያለው መጽሐፉ እንደ መጽሐፍ መጽሐፈ ሄኖክ ማለት ነው። እንደ መጽሐፍ አለ፣ ግን ከመጽሐፍ ጠቀሱ ማለት ያ መጽሐፍ እንደ መጽሐፍ ከመጽሐፍ ቅዱስ ውስጥ ነው ማለት አይደለም ነው ያለን። ስለዚህ በዚህ በወንድማችን አባባል ይሁዳ የጠቀሰው ከመጽሐፍ ላይ ነው፣ ከመጽሐፈ ሄኖክ ላይ ነው ማለት ነው። ነገር ግን የሚያስገርመን ነገር ይሁዳ ሲጠቅስ ምን ብሎ የጠቀሰው የአዳም ሰባተኛ የሆነ ሄኖክ እንዲህ ብሎ ትንቢት ተናገረ ብሎ ነው። የሚያስደንቅ ነው። ይሁዳ ያንን መጽሐፍ የጻፈው የአዳም ሰባተኛ ሄኖክ እንደሆነ ያምናል። እናም ደግሞ የጠቀሰው ትንቢትን ነው ማለት ነው። ስለዚህ ያ መጽሐፍ የትንቢት መጽሐፍ እንደሆነ የእግዚአብሔር ቃል የተጻፈበት እንደሆነ ይሁዳ በደንብ ያምናል ማለት ነው። የሚያስገርም ነው። ሲቀጥል ቅዱስ ጳውሎስ እኛ ነገሮች የጠቀሰው እናንተ የምታምኑባቸው እንኳን እንደነዚህ አይነት መጽሐፍት እንዲህ ይሏችሁ የለም ወይ ብሎ እንጂ እሱ እንደሚያምንበት አድርጎ በፍጹም አልተናገረም። ይሁዳ ግን ሲናገር ትንቢትን ጠቅሶ ነው የተናገረው፣ እንዲህ ብሎ ትንቢት ተናገረ ብሎ ማለት ነው። እና ደግሞ ሲቀጥል ፕሮቴስታንት ስለ ሴፕቲዌጀንት በእውነት ምንም የማለት መብት የለውም፣ ካኖኒካሊም ቴክስቹዋሊም ፈጽሞ ስለሚለያይ ማለት ነው መጽሐፍቱ። አሁንም ሲቀጥል ደግሞ ከእብራይስቱ ቀኖና ነው የሴፕቲዌጀንት የተተረጎሙ አይባልም። እሺ፣ ስህተት ነው። ለማንኛውም መጽሐፈ ሄኖክን አስመልክቶ ለምድሮ ሴፕቲዌጀንት ላይ ሲጀመር ሴፕቲዌጀንት ላይ ያሉትንም አሁን ቅድም እንዳልኩት ስለማትቀበለ ያንን መጥቀስ አትችሉም። ለኦርቶዶክሳውያን ግን ለመመለስ ያህል የሴፕቲዌጀንት መጽሐፍ በሚሰበሰብ ታይም እና የዕብራይስጡ በሚተረጎም ታይም መጽሐፈ ሄኖክ አልተገኘም ነበረ። መጽሐፈ ሄኖክም መጽሐፈ ኩፋሌም ነገር ግን በአይሁዳውያን ህብረተሰቦች ዘንድ ይታወቅ እንደነበረ የኩምራን ኬፍ ትልቅ ማስረጃችን ነው። ደ ቡክ ኦፍ ጁቢለሴን ደ ቡክ ኦፍ ኢኖክ ኩምራን ኬፍ የዴድ ሲ ስክሮልስ ውስጥ አንዱ ናቸው። ስለዚህ ሰው ቅድመ ልደተ ክርስቶስ የነበሩ አይሁዳውያን ይህ መጽሐፍ መጽሐፈ ሄኖክ በላቲን፣ በግሪክ፣ በአረማይክ በጣም በርካታ ጥቅሎች ናቸው የተገኙት። ስለዚህ ይህ መጽሐፍ ይታወቅ እንደነበረ በአይሁዳውያን ህብረተሰብ ግልጽ ነው ማለት ነው። እና ደግሞ ሲቀጥል በሚያስገርም ሁኔታ ይሁዳ ብቻ ሳይሆን ከይሁዳም በኋላ የተነሱ ሐዋርያን አበው ሄኖክ እንደተናገረው እያሉ ይጠቅሱ ነበረ። ማስረጃው ከላይ ያስቀምጣለሁኝ። ይህ መጽሐፍ በእኛ እጅ ብቻ እንግዲህ ጥንታዊነቱን ጠብቆ የነበረ ሲሆን በዓለም ደረጃ ደግሞ የታወቀው ከዛሬ ቅርብ ዓመት ከሰባ ዓመት አካባቢ በፊት በኩምራን ኬቭ በተገኙት ፍሪግመንቶች ነው። ሰው የዓለም አብያተ ክርስቲያናት ይህንን መጽሐፍ ከዚህ መገኘት አስቀድሞም የእኛ ኦሪየንታል ማለት ነው ይቀበሉታል፣ እንደ ስክሪፕቸር ባያካትቱትም። ነገር ግን ያ ምንም የሚያስገርመን ነገር አይደለም። በትውፊት መልክ እኛ እጅ ላይ ብቻ በእርግጠኝነት ስላለ ማለት ነው። የክርስቶስ ሰላም ይብዛላችሁ። ለምንድን ነው ኦርቶዶክስ በተለያዩ ዓመታት መጽሐፍ ቅዱስን የምትቀይረው? ለማንኛውም በመጀመሪያ መጽሐፍ ቅዱስ ሳይሆን ህትመት ነው በእነዚህ ዓመተ ምሕረቶች የሚቀያየረው እና ህትመት ደግሞ ምንም ያን ያለ እንትን አሁን ጥያቄ ነው። ወርልድ ባይብል ሶሳይቲ ከተመሰረተ ጀምሮ በርካታ የፕሮቴስታንት ለምሳሌ በርካታ ቨርዥኖች ትራንስሌሽኖች አሉ፣ በእንግሊዝኛ በአማርኛም። የወርልድ ባይብል ሶሳይቲ ቅርንጫፍ የሆነ የኢትዮጵያ መጽሐፍ ቅዱስ ማህበር በርካታ እትሞችን ያትማል፣ የኦርቶዶክስን ብቻ ሳይሆን የፕሮቴስታንትንም ማለት ነው። ለመጨረሻ ጊዜ እስከታተመው ይሄ አዲስ መደበኛ ትርጉም እስከሚለው የፕሮቴስታንት ባይብል ድረስ በርካታ እትሞችን ያትማል። እናም ደግሞ በእያንዳንዱ ህትመት ለምሳሌ አዲስ መደበኛ ትርጉም ላይ በርካታ የቃላት ለውጦች ምናምን አሉ። እንደው ያን ያህል የህትመትን እንትን እንደው ያን ያህል ከባድ ጥያቄ ምናምን አድርገ እንደው ለምንድን ኦርቶዶክስ ምናምን አረሽም ነው። አማኝ ሴት እኮ ነች ታውቃለህ። በአዲስ ቋንቋ በመንፈስ ቅዱስ ተሞልተው በአዲስ ቋንቋ ከተናገሩ የመጀመሪያ ጴንጤዎች መካከል አንዷ ማርያም ነች። ማርያም ጴንጤ እንደሆነች በዚህ አጋጣሚ ይነግራል። ጴንጤ ነች፣ ለዛውም በልሳን የምትናገር በልሳን የምትጸልይ። በነገራችን ላይ ያው እመቤታችን ቅድስት ድንግል ማርያም በልሳን ትጸልይ ነበረ። ምንም እንኳን ከሐዋርያት የሚለያት ሐዋርያት የልሳን ጸጋ የተሰጣቸው በበዓለ ሃምሳ ሲሆን፣ እሷ ግን አስቀድሞ ምልዕተ ጸጋ ናት። ነገር ግን ያው ይህንን ስንል ይሄ የግሎሶላሊያን ፕሮቴስታንቲዝም አጋንንታዊ
የልሳን መረዳት ግን በፍጹም አይደለም። በቸርች ሂስትሪ የማይታወቅ ይልቁንም ደግሞ በተለያዩ መናፍስት ጠሪዎች ዘንድ የሚታወቅ ሁላችሁም የተወሰነ ጥናት ማድረግ ነው የሚጠበቅባችሁ ማለት ነው። ግሎሶላሊያ ኢንፓጋኒዝም እያላችሁ ምናምን እምነት በሌላቸው በመናፍስት ጠሪዎች ዘንድ ምናምን እያላችሁ እስኪ አንዳንድ ነገሮችን አጣሩ። እጅግ በርካታ ጥናቶችን ታገኛላችሁ፣ እጅግ በርካታ ጽሁፎችን ትመለከታላችሁ እና ያው በዛ መንገድ ትናገር ነበረ ማለት በጣም ያስቃልም ያሳዝናልም። እና ደግሞ ሲቀጥል ጴንጤ የሚባል የቤተ ክርስቲያን መጠሪያ ስም ፈጽሞ ፈጽሞ በቸርች ሂስትሪ የለም። ትላንትና በ1901 በአሜሪካን ሀገር እስኪጀመር ድረስ ማለት ነው ፔንቴኮስታል ቸርች ማለት ፕሮቴስታንት ራሱ ጴንጤ እየተባለ አይጠራም ነበረ ፔንቴኮስታል ቸርች እስኪመሰረት ድረስ ማለት ከ1901 ድረስ ማለት ነው። እና ያው ግን ሁሉም ቤተ እምነት በየዘመናቱ ሲነሳ ሄዶ የራሱን ቤተ እምነት ላይ ይሰቅልና በቃ መጀመሪያ ላይ ያለውም የእኛ እንትን ነው ለማለት ይሞክራልና ሐዋርያትም እንደዚህ ነበር እምነታቸው ምናምን ይላሉ። እና ያው እያንዳንዱ የትኛው ነው ቤተ እምነት ብትመለከቱት አሁን እንደዛ ነው መረዳቱ እንደዛ ነው የሚለውና በጣም ያሳዝናል። ለማንኛውም ቆይ ቀጥሎ ደግሞ ያለውን እንስማ። እያመሰገኑት የሆነ ሰው ከመሃል ተባረክ ብሎ ይጨዋል። ሌላ ሃሌሉያ ይላል። የሆነ ጥግ ላይ ይላል ይባርኩት። በጌታ ስም ጭራሽ ይህንን ስርዓት የለሽ የምዕራባውያንን የአምልኮ ስርዓት ምንም ከአምላክ ያልሆነ የአምልኮ ስርዓት ጭራሽ የሐዋርያትም የአምልኮ ስርዓት ለማስመሰል ለው የሚሞክሩት ነገር አለና ሐዋርያት በፍጹም እንደዚህ አይነት የጸሎት ስርዓት አልነበራቸውም። ዝም ብሎ በየማሉ የአንዱ አንዱ እየተነሳ እንደዚህ እንደዛ ይህ ስርዓት የለሹ የፕሮቴስታንቲዝም የአጸላያይ ወይም የአምልኮ ስርዓት እንጂ በፍጹም የእውነተኛዋ ቤተ ክርስቲያን የሐዋርያት ትምህርት በፍጹም አይደለም። መጽሐፍ ቅዱስ የሚነግረን ሐዋርያት ሁሉም ተሰብስበው በአንድ ልብ ይጸልዩ ነበር ነው። በአንድ ልብ ማለት ጸሎታቸው ሁሉ አንድ ነበረ ማለት ነው። ሁሉም በአንድነት ነው የሚጸልዩት። ይሄም የራሱን ያም የራሱን በአንድ ጉባኤ ላይ ሆነው እየራሳቸውን እየተጫጫው በኢየሱስም። እንደዚህ አይነት አጋንንታዊ የአምልኮ ስርዓት ፈጽሞ በቸርች ሂስትሪ ውስጥ የለም። በነገራችን ላይ ይህንን ስናገር ምንም ከጥላቻ አንጻር ምናምን ልትወስዱ ትችላላችሁ። እኔ ግን በኮንፊደንስ ነው የምናገረው፣ እንዲህ ብዬ ስናገር ማለት ነው። ትክክለኛ ነገር ነው ብዬ የማምንበትን ነው የምናገረው። አይደለም ካልክ መተህ ትሞግተኛለህ። ስለዚህ ይሄ በፈጽሞ በቤተ ክርስቲያን ይሄ ምናልባት እኮ ቸርች ሂስትሪን ትንሽ እንኳን ሰዎች ማጥናት ቢጀምሩ እንዲህ አይነት ነገሮችን ቢገነዘቡ ነበረ በቀላሉ። ችግሩ ምንድን ነው? አያስፈልግም ቅዱስ ትውፊት የሚባል ነገር ሂስትሪ የሚባል ነገር አያስፈልግም ብለው ስለጣሉት የአማራቸውን ሁሉ በየተነሱበት ዘመን የመሰሩትና ከዛ ቀዳማዊ ለማድረግ ይሞክራሉ። በእናቴም እመኑ አለ፣ በእኔ እመኑ አለና በአባቴም እመኑ። የአንዳንድ ሰው እውቀት ቀን ከቀን እንደ ካሮት ወደታች የሚያድግ ይመስለኛልና ለማንኛውም አዎ ክርስቶስ ኢየሱስ በእግዚአብሔር እመኑ በእኔም ደግሞ እመኑ ብሎ አስተምሯል። ይህ ግን በቅዱሳን ማመናችንን የሚያስቀር አይደለም። ምን ማለት ነው? በቅዱሳን ማመን ምን ማለት ነው? በድንግል ማርያም ማመን እንደው የሆነ ጭፍን አይነት አእምሮ ያለው ሰው ካልሆነ በቀር እውነት ይሄኛውን ለመረዳት ከባድ ነገር ሆኖ ነው። አዎ በድንግል ማርያም የአምላክ እናትነት ካላመንክ ድህነትን አታገኝም። ይሄ እኮ በኢየሱስ ክርስቶስ አምላክነት ማመን ነው። አዎ በቅዱሳን ካላመን ክርስቶስ ኢየሱስን አታገኘውም። ራሱ ክርስቶስ ኢየሱስ ምን አለ? እናንተን የተቀበለ እኔን ይቀበል፣ እናንተን ያልተቀበለ ግን እኔን አልተቀበለም አለ። መቀበል ማመን ነው በመጽሐፍ ቅዱስ። ለተቀበሉት ሁሉ ግን በስሙ ለሚያምኑት የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ያለው እኮ ለዚህ ነው። ስለዚህ በቅዱሳን አላምንም ማለት ሲጀመር መጽሐፍ ቅዱስን አላምንም ማለት ነው። ክርስቶስ ኢየሱስን አላምንም ማለት ነው ራሱ እንደተናገረ። እንግዲህ ጴንጤ ትላንት የመጣ አይደለም ማለት ነው። ብዙዎቻችን ብዙም የማናውቀውን አንድ ነገር ልንገራችሁና ፕሮቴስታንትና ጴንጤ የሚባለው እንትን አንድ አይነት የሁለቱም የአንድ ስም ይመስልናል እና በነገራችን ላይ ትንሽ ስህተት ነው። የተወሰነ ልዩነት አላቸው። ፕሮቴስታንት በ1517 በማርቲን ሉተር የተጀመረ ነው። ጴንጤኮስት የሚባለው እንደ ቤተ እምነት የጀመረው ደግሞ በ1900 አሜሪካን ሀገር በቻርለስ አማካኝነት ነው እና በጣም ብዙ ዲኖሚኔሽኖች አሉት። በስላሴ የማያምኑ ዋነስ የሚባሉ ደግሞ በ1914 የጀመሩ ዋነስ ፔንቴኮስታል የሚባሉ አሉ። ብቻ በጣም ብዙ ዲኖሚኔሽን ያለው ቤተ እምነት ነው እና ይሄ በ1900ዎች በቻርለስ አማካኝነት ሲጀምር ይሄ የግሎሶላሊያ መረዳት የልሳን ይሄ በማይታወቁ ቋንቋዎች መለፍለፍ የሚባለው በመንፈስ ቅዱስ መሞላትና እንዲህ መንፈራገጥ መንከባለል የሚባለው በእኚህ ነው የተጀመረው። አስቀድሞ በፕሮቴስታንት የለም እና እኚህ ግን ሲጀምሩት አንዳንድ የፕሮቴስታንት ዲኖሚኔሽኖችም ተቀበሉት እንደነ ሙሉ ወንጌል ያሉ ማለት ነው እና ፕሮቴስታንቱም ጴንጤ የተባለ መጠራት ጀመረ ማለት ነው። ሀገራችን ላይ በእኚህ ልምምዶች የማያምኑ ፕሮቴስታንትም እንዳሉ አይዘነጋም። እሺ፣ ያ ቀን በሚከበር ቀን አገር ይተራመሳል።
ኖ ማን ነው ፈጣኑ? እርሱ እንዳትመስለው ለሰነፍ እንደ ስንፍና አትመልስለት ያለው ጠቢቡ ሰለሞን እዛው ቁጥር ጋር መለስ አድርጎ፣ ነገር ግን እንደው በራሱ ጠቢብ እንዳይመስለው ለሰነፍ እንደ ስንፍናው መልስለት ሲል እናገኛለን። እና እንደው ይሄ የሆነ የእውቀት አይነት ጥያቄ የሚያቅሱ አይነት አስተሳሰብ ባይሆንም ነገር ግን ለሰነፍ እንደ ስንፍናው ነው እና እንመልስለት። እንግዲህ ወንድማችን ወይም አባታችን እያለ ያለው ምንድነው እንደው የሌሎች የቅዱሳን በዓል ክብረ በዓል ሲሆን እንደው በታላቅ ደስታ ነው የሚከበረው፣ በጣም ይደምቃል። ነገር ግን የክርስቶስ ሲሆን የኔ ዓለም አይታወቅም ነው ያለው። እና በመጀመሪያ እንደው አይደለም ኦርቶዶክሳውያን እናንተ እንኳን ለመብል እየተሯሯጣችሁ የምታከብሯቸው ሳጾሙ የምታከብሯቸው የክርስቶስ ኢየሱስ በዓላት ገናና ትንሳኤ የማርቲን ሉተር ሳይሆኑ የክርስቶስ ኢየሱስ ናቸው። ሲቀጥል ደግሞ በአገር አቀፍ ደረጃ እንደ ጥምቀት የሚከበር በዓል የለም፣ እሱም የክርስቶስ ኢየሱስ ነው። ሲቀጥል ደግሞ የትኛውም የቅዱሳን ክብረ በዓልም የክርስቶስ ኢየሱስን ክብር የሚጨምረው እንጂ ፈጽሞ የሚያወርደው አይደለም። ይሄኛውን ልታውቅ ይገባል። እንደው ቤተ ክርስቲያንን ቀቢጥ በሆነች እውቀት ለመለካት መሞከር ትንሽ አሳዛኝ ነው። ታላቅ እውነት የያዘ ስለሆነ አንድ ባህሪ ሳይሆን ሁለት ባህሪ ነው ያለው። በኤፌሶን ጉባኤ የተወገዘውን የንስጥሮስን አስተምሮ ሲቃወም እርሳሳት አይነት አስተምሮ ውስጥ የገባው አውጣኬን አስተካክላለሁኝ ብሎ እንደገና እርሳሳት አስተምሮ ውስጥ የገባው ፖፕ ሊዮን ትምህርቱ ይህ ነበር። ወደ ፍላቢያኖስ የላከው ጦማር ላይ ቶሞፍ ሊዮን የሚባለው ላይ ይህንኑ ከንስጥሮስ ያልተለየ ሁለትነትን የሚያስተምር ኢየሱስ ክርስቶስን ሁለት ባህሪ የሚል አስተምሮ ነበር። ለዚህም ነው ከንስጥሮስ የማይለይ አስተምሮ ስለሆነ የቄርሎስ ልጅ ዲዮስቆሮስ ንስጥሮሳዊ አስተምሮ እንደሆነ ተናግሮ ይህንን ጦማር ያወገዘው ማለት ነው። እናም ቤተክርስቲያንን ለመጀመሪያ ጊዜ በ451 በኬልቄዶ ጉባኤ ፈጽሞ ኦሪየንታል በማንቀበለው ለመጀመሪያ ጊዜ ቤተክርስቲያን የተከፈለችው ወይንም ካቶሊኮች ከኛ የወጡበት ምክንያት ይህንን ኢየሱስ ክርስቶስ ላይ ሁለትነትን የሚያስተምረው ትምህርት ስላጸደቁት ነበር። እና ከካቶሊክ የወጡ ፕሮቴስታንትም በኢየሱስ ክርስቶስ ሁለትነት ሁለት ባህሪ ያምናሉ። እኛ ግን የቀደመችው ቅድስት ቤተክርስቲያን ግን በተዋህዶ ወይንም ሚያፋሳይት እናምናለን። እና በዚህ ጉዳይ ላይ ወንድሜ እንደው ከቻልክ እዛኛው ግሩፕ መተህ በሰፊው ብናወራ ደስ ይለኛል። ንስጥሮሳዊ አስተምሮ ሃይማኖት ገድል ቁጥር 21 ላይ እንደዚህ ይላል፣ ጌታም በስራ ሁሉ እኔን ተከተልህ ወዳጄ። አክቹሊ ለወንድማችን መልስ ለመስጠት አይደለም፣ ለወንድማችን ራእይ 3:21 ከበቂ በላይ መልስ ነው። ላሳውቃችሁ የምፈልገው ነገር ምንድነው፣ መሰረት የሆነው ምንጭ የሆነው መጽሐፍ ቅዱስ ላይ ሳንግባባ ብዙ ጊዜ ገድላትና ድርሳናት ላይ የሆነ እንትን ለማለት የሚሞክሩ ሰዎች የሆነ ቆጣሪ ላይ መብራት ቆጣሪ ላይ ተበላሽቶ እዚህ እንደው የቲቪውን ሶኬት ዝም ብሎ እንትኑ ላይ ዲቫይደሩ ላይ እየታገሉ ቲቪው እንዲበራ የሚታገሉ ሰዎችን ነው የሚመስሉኝ። እና ምንጩ ላይ እዛ ተቋርጦ እዚህ ጋር መቼም ይህ ቲቪ ሊበራ አይችልም፣ መቼም ይህንን ነገር ልትረዳው አትችልም፣ መጽሐፍ ቅዱስ ላይ ሳንግባባ። መጽሐፍ ቅዱስ ላይ ያለ መረዳት እውነተኛ መረዳት ሳይሆን፣ ለዚህ ነው ኦርቶዶክሳውያን እኔ የምመክራችሁ መጽሐፍ ቅዱስን አስቀድመን መጽሐፍ ቅዱስ ላይ መሰረት ይኑረን። ነገረ ክርስቶስን ነገረ ሃይማኖትን አስቀድመን መሰረት ከጣልን በውስጣችን እመኑኝ የትኛውም አዋልድ መጽሐፍ ግራ አያጋባንም። የትኛው ነው ልክ? ኦርቶዶክስ ለዚህ መልስ አላት ወይ? በኦርቶዶክስስ የምታምኑ ሰዎች ለዚህ መልስ አላችሁ ወይ? እሺ፣ በቅድሚያ ጥያቄዎች ምናምን ስጠይቅ እንደ ጥያቄ ብጠይቅ አሪፍ ነው። የሆነ እንደ አዋቂ ምን አክት ምናምን ስታደርግ ትንሽ ኢምንት እንኳን እውቀት ያላቸው ይስቁብሃልና። ሲቀጥል ደግሞ አብዛኛዎቹ የምታነሳቸው ነገሮች በጣም ተደጋጋሚ መልስ የተሰጠባቸው ናቸው። እዚህም ላይ ምናምን የተመለሱ አሉና ሜንሽን ሲያደርጉ አይተ ባላየ ምናምን ምንም ሳትል ምንም አይነት አርጊመንት ሳታቀርብ እንድች ብለ እያለፍከው፣ ግን የሆነ አዲስ ቪዲዮ ስትሰራ የሌለ ሚራክል የምታደርገው ነገር አለ። ለማንኛውም ይሄኛውንም ጥያቄ እዛው ኮመንት ላይ እኔም ሌሎች ኦርቶዶክሳውያንም መልስ ሰጥተውሃል። የሰይጣንን ንግግር ከኢሳያስ ጋር በፍጹም ልታወዳድረው አትችልም። ሰይጣን የተናገረው ሰይጣን ደግሞ ሁልጊዜም ሐሰተኛ ነው። 4 ነጥብ። ሲቀጥል ደግሞ መጽሐፈ መቃቢያንን ቅዱስ ጳውሎስ በመልእክቱ ጠቅሶ አስተምሮበታል። ቅዱስ ጳውሎስ መጽሐፈ መቃቢያንን ይቀበላል። አንተ እየሞገትክ ያለው ቅዱስ ጳውሎስ ከሚቀበለው መጽሐፍ ነው እና ማንን ነው የምትሞግተው የሚለው ልጠይቅ እፈልጋለሁ። የለም ካልክ እና ኮመንት ላይ አንዳንድ ሰው ለምን ቀላሉ ነገር ይህን ያህል ከባድ እንደሚሆንበት አይገባኝም። ለማንኛውም በመጀመሪያ ቅዱሳን መላእክትን በጊዜና ቦታ መገደብ አያካትታቸውም በፍጹም አላልኩኝም፣ አልተናገርኩኝም። እንደውም ራሴ ነኝ ቦታና ስፍራ እንደሚገድባቸው የተናገርኩት ማለት ነው። እየተናገርኩኝ ያለሁት ነገር ምንድን ነው? ምድር በስፍራ የተወሰነች ስፍራ ናት። በስፍራ አለመወሰንን የምትገልጽ አይደለችም ነው። ምድር ይቺን የምታህል ናት። ከፀሐይ አንጻር እንኳን ስንል በስፍራ የተወሰነች ናት እያልን እኮ ነው። ስለዚህ ፀሐይ እንትን ምንድነው? ይቺን ምድር አንድ መልአክ በአካላዊ ምልአት ይመላል ማለት ልክ እንደ እግዚአብሔር ኦምኒፕሬዘንት ነው አያስብለውም? እግዚአብሔርን ኦምኒፕሬዘንት ነው ስንል በሁሉ ቦታ የመላ ነው ስንል በምድር ወስነ ነው አይደለም። ምድር እጅግ በጣም ጥቂት ናት እያልን ነው። ስለዚህ አንድ መልአክ ምድርን ይመላል ማለት ልክ እንደ እግዚአብሔር በሁሉ ስፍራ ያለ አያስብለውም? አንዲት ምድር በሁሉ ስፍራ አይደለችም። በስፍራ የተወሰነች አንዲት ትንሽ ቦታ ያለች ነገር ናት ነው።
ቦታ መልአክ አይገኝም ብሎ ሲያበቃ ወጭ ይችላል መጣፍ ብዙ ይናገራው አውራጃና ቦታ እየተነገረ ነው መልአክ ቤት በይል በቦታ ሁሉ ሲነገር ይምናዩ እንዲህ ቦታ እንደሚባል መልአክ ይሄ እንዲህ ቦታ ላይ መልአክ ይመጣ እንዲህ በሚባል ቦታ መልአክ ተገለጠ እየተባለ ቦታና ጊዜ አለ ዘመን አለ እውነት ነው ግን የፀሐይና አናሎጂ ከፕላኔታችን አንፃር መምጣት ለማስፈለገ ሲባል ለመልአኩ አይተው ደውም የሚኖር ሎጂክ ነው ገማት የተፈለገው ስህተት አልተረዳኝም አላገኘኝም በመጀመሪያ አዎ መልአክት ወደ አንድ ስፍራ ወደዚህ ስፍራ ሄዱ እየተባለ ነው የተገለጸው ለምን ምክንያቱም መልአክቱን የሚያስተላልፉለት አካል በዛ ስፍራ ስላለ ማለት ነው ለዘካርያስ ሲገለጽለት መልአክቱን ሊያስተላልፍ ሲገለጽለት በዘካርያስ መጣን በዛ ስፍራ ባለበት በቤተ መቅደሱ መጣን ተወሰነ እንጂ በአፈጣጠር አካሉ አይደለም የሚገለጥለት ማለት ነው አይደለም እኮ መልአክቱን እግዚአብሔርም እንኳን በእንደ አይነት መልኩ የተገለጸበት ጅግ በርካታ ስፍራ አለ ለምሳሌ መንፈስ ቅዱስ በኢየሩሳሌም ወዳሉ ታዋሪያት እንደወረደ ይነገራል ስለዚህ በቦታና በስፍራ ተወሰነ ማለት ነው መንፈስ ቅዱስ ፈጽሞ አይደለም ይሄ አካላዊ ተፈጥሯቸውን አይገልጽም መላእክት በአካላዊ ተፈጥሯቸው ከዛ የላቁ ናቸው እንዲህ ሊሆን ይችላል አይችልም ይሄ የችሎታ ጉዳይ አይደለም ያወራ ነው ያፈጣጥ የአካላዊ አፈጣጠር ጉዳይ ነው በመጽሐፍ ቅዱስ ላይ የመላእክት አፈጣጠር አካላዊ አፈጣጠር አልተጠቀሰም በ66ቱ ላይ ማለት ነው ምናልባት መጽሐፍ ሄኖክን ከተቀበልከው በርካታ ነገሮችን ላስተምረ ይችላል ነገር ግን አንድ የተጠቀሰ ነገር አለ ለምሳሌ በራእይ ምዕራፍ 18 ቁጥር 1 ላይ አንድ መልአክ ሲወርድ ምድር ሁሉ እንደበራች ይናገራል አንድ ፀሐይ ያንን የሚያል ፀሐይ እንኳን ከፕላኔት ትልቁ ፕላኔት የሚባለው ፀሐይ እንኳን ምድርን ሁሉ በአንድ ጊዜ አያበራም ስለዚህ አንድ መልአክ ግን ምድርን እንዳበራ ይናገራል ስለዚህ የዛ አካል ተፈጥሮ ያ ተፈጥሯዊ አካል ከፀሐይ እንኳን ይበልጣል ብለን ብንናገር አካላዊ መልአክ ኦምኒፕረዘንትነትን የሚገልጽ አይደለም ፀሐይ ኦምኒፕረዘንትነት ወይንም ሁሉም ቦታ አይደለም ይሄን እንዴት መረዳት እንደሚያገታችሁ ሊያይገባኝም በስውራ ሐሰት በፍጹም አላልኩኝም እኔ እግዚአብሔር ኦምኒፕረዘንትነትን ለዮሐንስ ሰጥቷል በፍጹም አላልኩም ሐሰት አልገባኝም ማንንም አልገደለም ወይ ጠይቁን አልገባኝም ብላችሁ ወይ ደግሞ በደንብ ተወርታችሁ መልስ ለመስጠት ሞክሩ ዲስክሎዥር ነው ከአባቱ የተወሰደ የኢየሱስ የሆነ በመላኩ በኩል ለዮሐንስ የተሰጠ ራእይ ነው እየታያለው ኦምኒፕረዘንት ያለው በራእይ ነው ሰውየው ቋንቋ ነው ያለው ወደዚህ ላይ ዮሐንስ በህይወት ያለው አልሞተም ኤግዛክትሊ እኔም እኮ ያንን ነው ላስረዳ እየሞከርኩ ያለሁት አንተ በፍጹም ልትረዳኝ አልቻልከም እንጂ እኔም ይህንን ነው እየነገርኩ ያለሁት ማለት ነው ምንም የኦምኒፕረዘንትነት ጉዳይ አይደለም አንድ እኔም እኮ ሲጀመር መልሱ ራሱ እየመለስን ያለ ነው እኮ ምንድነው ርዕሰ ጉዳዩ ራሱ ተባል መሰለኝ አንድ ቅዱስ አንድ ስፍራ ላይ ሆኖ እንዴት የተለያዩ ስፍራዎች ላይ ያለን ጸሎት ሊሰማ ይችላል የሚለውን ነገር ነው እያብራራን ያለ ነው ይህ ዮሐንስ ደግሞ አንተ ራስህ በገለጽከው መሰረት አንድ ስፍራ ላይ ፍጥሞ ደሴት ላይ ተቀምጦ ያለ ሰው ነው ለዚህ ሰው እግዚአብሔር አምላክ መገለጥን ሰጠው ስለዚህ ሰዎችን ሁሉ ጸሎት ሰማ ስለዚህ ይሄኛው ነገር በጸጋ ሊሰጥ ይችላል ይያልን ነው እንጂ በራእይ ሊሰጥ ይችላል ይያልን ነው እንጂ ምንም አይነት ኦምኒፕረዘንትነት አይደለም አንድ ሰው አንድ ቅዱስ የተለያየ ስፍራ ላይ ያለን ጸሎት ለማስማት የግዴታ በሁሉ ስፍራ የሚገኝ ወይንም ኦምኒፕረዘንት መሆን ፈጽሞ አያስፈልገውም ይያልን ነው ለዛ ደግሞ አንተ ራስህ ኮበቂ መልሰተኛው እንዴት ነው ይሄን ክፍል ይዞ ኦምኒፕረዘንት እግዚአብሔር ሼር አባሮ እግዚአብሔር የማጋራው ባህሪ ለፍጥራን መስጠት እንዴት ይቻላል ሐሰት እኛ ፈጽሞ እንደዛ አላልንም እንደዚህ አይነት ሐሰቶች ከሁለት አንጻር ሊመጡ ይችላሉ የመጀመሪያው እኛ ሐስንል ሃን መመለስ ሲከብዳቸው አይ ለኔ ያላችሁት ለደግሞ እንደዚህ ከዚህ አንጻር ስህተት ነው ብለው ይሄ ስትሮመን ፋላሲ የሚባለው ማለት ነው በእንደዛ አይነት መልኩ የራሳቸው ለየፈጠሩት ለማፍረስ የሚሞክሩበት መንገድ ነው ሁለተኛው ደግሞ ነገሮችን የመረዳት የአይኪው መጠን ማነስ ነው ማለት ነው ስለዚህ ወንድማችን ላይ ከሁለት አንዱን ያያየን ነው ማለት ነው በየትኛው ማርያም ስም ሉጣ ነው የሚልክ ምክንያቱም መጽሐፍ ቅዱስ ላይ አምስት በቅድሚያ በልጇ የተደረገውን ነገር ሰይጣን በፍጹም አይረሳምና ማርያም ሲባል ከርሷ በቀር ማንንም የሚያስተውሰውና የሚደነግጥበት ስም የለም ሲቀጥል ደግሞ የትኛው ኦርቶዶክሳዊ የኢየሱስ ክርስቶስን ስም አስቀድሞ ሳይጠራ የቅዱሳንን ስም በሰይጣን ፊት አይጠራም በፍጹም አትዋሽ በሰይጣን ፊት የክርስቶስን ስም የሚጠራበት ምክንያት እርሱን ድል ነስቶ ወደ ሰማያዊ ዓለም ያለፉ ናቸውና ቅዱስ እገሌ ሲባል ራሱ ክርስቶስ ኢየሱስን የሚያስተውሰው ነውና በእጅጉ ይፈራቸዋል እርሱን ድል የነሱት ናቸውና እርሱን ደግሞ ድል ለነሱ በዮሐንስ ራእይ ምዕራፍ 2 ቁጥር 16 እስከ 27 አካባቢ ኢየሱስ ክርስቶስ እንደርሱ ያለ ስልጣንና ኃይል እንደሚሰጣቸው ተናግሯል ስለዚህ ሰይጣን በእጅጉ ይፈራቸዋል ይንቀጠቀጣል ስማቸውንም በአምርሮ ይጠላል ማለት ነው ሲቀጥል ደግሞ ሰይጣን ሲጀመር በኢየሱስ ክርስቶስ ስምም ቢሆን ላይወጣ ይችላል ይሄንን ደግሞ ከመጽሐፍ ቅዱስ ከራሳቸው ከሐዋርያትም ማየት እንችላለን በኢየሱስ ክርስቶስ ስም ሰይጣን ገስጾ አልወጣ ብሏቸው ያውቃል ስለዚህ የርሱ የስሙ ኃይል ብቻ ሳይሆን ያንተ መምናት ትልቁ ሳይ ነው
እንዴት ነው ጳውሎስ የልፊዮስ ልጅ ያዕቆብ የጌታ ወንድም ብሎ በነጠላ ወንድም ብሎ ሊጠራው የሚችለው? እሺ ወንድማችን፣ ያው ለኔ ያቀረብክልኝ ጥያቄ ደርሶኛል። ድንግል ማርያም በስጋ ሌሎች ልጆች አሏት የሚሉ ሰዎች ከሚሉ ሰዎች መካከል አንድ የሆነ ወንድማችን ለኔ ያቀረበልኝ ጥያቄ ምንድነው? ገላትያን 1:19 ላይ ያለው ቃል ከሐዋርያት መካከል የሆነውን ያዕቆብ ከሆነ የሚገልጸው አለ። ሌሎቹን ሐዋርያት የትም ስፍራ ላይ የጌታ ወንድም ብሎ በነጠላ የጠራበት እኮ የትም ስፍራ ላይ የለም። ሐዋርያትን የክርስቶስ ኢየሱስ ወንድሞች እንደሆኑ ሲናገር ወንድሞች እያለ ነው እንጂ የሚገልጻቸው በነጠላ ወንድም ተብሎ የተጠቀሰ የለም። እዚህ ጋር ብቻ እንዴት ይገልጻል የሚል አይነት አርጊመንት ነው ወይንም ጥያቄ ነው ያቀረበልኝ። ለዚህ ሁለት አርጊመንቶችን እናቀርባለን። የመጀመሪያው ግዴታ መነጠል ስላለበት ነው። ገላትያን 1:19 ላይ እኮ ያገኘው ያዕቆብን ብቻ ነው። ስለዚህ የጌታ ወንድም የሆነውን ያዕቆብን አለ እንዴ? ታዲያ የጌታ ወንድሞች የሆነውን ያዕቆብን አገኘውኝ ይበል እንዴ? ያዕቆብን ብቻ ስላገኘ ነው ነጥሎ ያዕቆብ ያለው ማለት የጌታ ወንድም ብሎ በነጠላ የጠራው ማለት ነው። ሲቀጥል ደግሞ ሁለተኛ አርጊመንታችን ይህ አሁን እኔ ላይ ያቀረብኩ እኮ ራስ ላይም የሚሰራ ነው እንዴ? በአንተ ከሄድ ከሄድን እኮ አንተ ሲጀመር በስጋ የክርስቶስ ኢየሱስ ወንድሞች የምትላቸውም ሰዎች አንድም ስፍራ ላይ በነጠላ የጌታ ወንድም ተብለው አልተገለጹም። ወንድሞች የተባለው የተገለጸ። ስለዚህ በአንተ አርጊመንት ከሄድን ገላትያን 1:19 ላይ ያለ ያው አንተንም እኔንም አይመለከተንም ልትል ነው። ይሄ ደግሞ ፈጽሞ ስህተት ነው። በነገራችን ላይ ተመልካቾች፣ እኛውን የምትከታተሉ ገላትያን 1:19 ላይ ያለውን ቃል በደንብ ከተረዳችሁት ወዴትም የማያነቃንቅ ድንግል ማርያም በስጋ ሌሎች ልጆች አሏት ለሚሉ መናፍቃን ወዴትም የማያነቃንቅ ትልቅ መልስ ነው እና በደንብ ጥቅሱን ተመልከቱት። የተለያየ የሚሉት ነገር አለ እዛ ጋ የተጠቀሰው ከሐዋርያት መካከል አይደለም። በደንብ አድርጎ ነው በግልጽ ነው ቃሉ የሚናገረው ማለት ነው። የጌታ ወንድም ከሆነው ከያዕቆብ በቀር ምን በቀር ከሐዋርያት ከያዕቆብ በቀር ከሐዋርያት ሌላ አላየሁም። በጌታ ስም ለማንኛውም እንቀጥል። ለምንድን ነው ጴጥሮስን ወይም ኬፋን የጌታ ወንድም ብሎ በዛ ክፍል ላይ እሺ ሁለተኛው ጥያቄው ደግሞ ወንድማችን ምንድን ነው ሌሎቹን ሐዋርያት ይገልጻቸው ስለምን ቀጥታ በስማቸው ይጠራቸዋል ለምን የጌታ ወንድም እያለ አልጠራቸውም የሚል አይነት ጥያቄን ያቀረበልን መልሳችን ምንድን ነው ስለማያስፈልገው ስለማይጠበቅበት መጽሐፍ ቅዱስ ሐዋርያትን የጌታ ሐዋርያት የጌታ ባሪያዎች የጌታ ወንድሞችን ብሎ ሊጠራቸው ይችላል ስለዚህ በየትኛውም ስያሜ ቢጠራቸው ምንም የሚያጋጨው ነገር የለም ስለዚህ ግዴታ እያንዳንዱን የጌታ ወንድሞች የጌታ ወይንም የጌታ ወንድም እያለ መጥራት ስለማያስፈልገውና ስለማይጠበቅበት ነው ከዚሁ ጋር በተያያዘ ብዙ ጊዜ ደግሞ የሚነሳ እንደ ሌላ የሚያነሱት ነገር አለ። የግሪኩ ቃል እንትን ምንድን ነው እኚህን እንትን የጌታ ወንድሞች የተባሉትን ሲገልጻቸው ከአንድ ማህፀን እንደተው የተወለዱትን ብቻ በሚያሳይ ቃል ነው የሚል ደግሞ አርጊመንት የሚያቀርቡ አሉ። ምናልባት ይገጥሟቸዋል። የግሪኩ ቃል አዴልፎስ ነው የሚለው እና ይህ አዴልፎስ የሚለው ደግሞ ግዴታ ከአንድ ማህፀን መወለድን የሚያሳይ ቃል ነው በግሪከኛ። አረ እባክህ ከየት ያመጣው የግሪክ ሌክሲካን ትርጉም ነው ይሄ? የትኛውም የግሪክ ሌክሲካን ላይ ይህ ቃል ወንድም የሚለውን ቃል ነው በአማርኛ ሲተረጉም የሚይዘው። እናም ግዴታ ከአንድ ማህፀን መወለድን የሚያሳይ በፍጹም አይደለም። ከአንድ ናሽናሊቲም የሆኑትን ይገልጻል። አንድ አማንያንን አንድ አይነት እምነት ተከታዮችንም ይገልጻል። እያንድ ዲክሽነሪዎች ላይ የተጻፉ ማለት ነው። በነገራችን ላይ የእኔ ትልቁ ማስረጃ ሲጀመር ዲክሽነሪም አይደለም። ለእውቀት ያህል ግን እነዚህ ሰዎች እንደዚህ እንደዚህ ሲሉ ለእውቀት ያህል ዲክሽነሮችንም ተመልከቱ ለማለት ያህል ነው። የእኔ መልስ መጽሐፍ ቅዱስ ነው። በመጽሐፍ ቅዱስ ላይ አዴልፎስ በሚለው ቃል ተጠቅሰው ነገር ግን የስጋ ወንድሞች ወይንም ከአንድ ማህፀን የተወለዱ ያልሆኑ ሰዎች አሉ። ስለዚህ የኛዋን አርጊመንት ታችሁን በግድ በጌታ ስም በግድ እባካችሁ እንደነዚህ አይነት ሰዎች እባካችሁ አሁን የኛውን የምትመለከቱ የሌላ ቤተ እምነት ኦርቶዶክስ ያሉናችሁ ሰዎች ማርያም የስጋ ልጆች አሏት ብላችሁ የምታስቡ ሰዎች አንዳንድ ጊዜ የምትሉት ነገር አለ አይደለ? ከዚህ ቀደም ያነሳ ነው ወይ ብትወልድ ባትወልድ እኛ ምን ቸገረን? እኛ ምን ይጠቅመናል? ካላችሁ እንዲህ አይነት አስተሳሰብ ካላችሁ አትከራከሩ። በጌታ ስም ፈጽሞ ከእውነት የራቀ ሙግት ይዛችሁ አትከራከሩ። ድንግል ማርያም ከክርስቶስ ኢየሱስ በቀር የስጋ ልጅ ፈጽሞ የላትም። መጽሐፍ ቅዱስ በፍጹም አይልም። በፍጹም በነገራችን ላይ እስካሁን ድረስ የሚነሱ የሆነ በጣም ብዙ ጊዜ መልስ ስለተሰጠባቸው ነው። በነገራችን ላይ እስካሁን ወደ እነዚህ ያልገባሁትና የሚነሱ ጥቅሶችን የሆነ ቀላል ቀላል የሆኑ በቅዱስ ጄሮም ደህና አድርገው መልስ የተሰጠባቸውን ጥቅሶች እናያቸዋለን። በጣም ብዙ ጊዜ መልስ ስለሚሰጥባቸው ነው እነዛ ላይ ያልመጣሁት ማለት ነው። የክርስቶስ ላይ አንድ ቪዲዮ ደረሰኝና ያው ከቤተ ክርስቲያናችን ተወግዘው ከተለዩ ሰዎች መካከል አንዱ ናቸው። እስኪ አድምጠናችሁ እንመለስ። አንዴ ወገኖቼ፣ ድንግል ማርያም ስለ ሰዎች ኃጢአት ስትል ሞታ ተነስታለች የሚለው ትምህርት የሚያስከትለው ችግር ምንድን ነው? ያው ትልቁ ስህተት የሚጀምረው እዚህ ጋር ነው።
ማርያም ለኃጢአተኞች ሞታ ተነስታለች የሚል ትምህርት ቤተክርስቲያን ፈጽሞ የለም። በእርግጠኝነት ስነግራችሁ ማለት ነው። ብዙዎች ግን የሆነ እኛ ድንግል ማርያምን ከኢየሱስ ክርስቶስ ጋር እንደምናስተካክላት አድርገን እንደምናስተምር ይናገሩና እንዲህ ካልን ደግሞ ለማፍረስ ወይንም ደግሞ እኛ ለመሞገት ወይንም ተሳስታችኋል ለማለት ስለሚቀላቸው እኛ ማርያምን ከክርስቶስ ጋር ያስተካከልን ኢየሱስ ለሰው ልጆች ሞቷል እንደምንል ሁሉ ለሰው ልጆች ኃጢአት ሞቷል እንደምንል ሁሉ ማርያምም ለሰው ልጆች ኃጢአት ሞታለች እንደምንል እንደምናስተምር አድርገው ለማሰብ ይሞክራሉ። ይሄ ደግሞ ፈጽሞ ስህተት ነው። በመጽሐፉ ላይ መጀመሪያ የሚለው ድንግል ማርያም ለኃጢአተኞች ሞተች ፈጽሞ አይደለም የሚለው። ኃጢአትን አድርገው በሲኦል ላሉ ፍርድን ለሚጠባበቁ ሰዎች ኢየሱስ ክርስቶስ እግዚአብሔር አምላክ አንቺ ከሞትሽ እነዚህ ነፍሳት እምርልሻለሁ አላት። ባለስልጣን ነው፣ መብቱ እኮ ነው፣ ባለቤቱ ነፍሳት ሁሉ የእርሱ ናቸው። ስለዚህ በአንቺ ሞት እነዚህን ነፍሳት እምርልሻለሁ አላት። እርሷን ፈቃደኛ ሆነች። ስለዚህ በእርሷ ሞት ምክንያት እነዛን በዛን ጊዜ በዛ ሰዓት የነበሩትን ነፍሳት አዳንላት ወይንም ደግሞ ከዛ ሲኦል አወጣቸው ማለት ነው። እና ይህንን ነው እንጂ መጽሐፉ የሚናገረው ማርያም ለኃጢአተኞች ሁሉ ሞታለች እንደዚህ እንደዚህ አይልም። ሐሰት። በነገራችን ላይ በሐሰት ስለተጀመረ እንዳለ አሁን ማርያም ለኃጢአተኞች ሞታለች ከተባለ አንደኛ እንደዚህ ያመጣል፣ ሁለተኛ እንደዚህ ያመጣል ያሉ ስድስት ሰባት ነገር ይጠቅሳሉና በቃ ሲጀመር በሐሰት ላይ የተገነባ አርጊመንት ስለሆነ ሙሉ ለሙሉ ፋላሲ ነው የሚሆነው። በቃ ፎልስ ነው እንዳለ አንደኛ ምን እያሉ የሚጠቃቅሱት ነገር እንዳለ የፈራረሰ በፈረሰ ሐሰት በሆነ ነገር ላይ የመሰረቱት አርጊመንት ስለሆነ ሙሉ ለሙሉ ሲጀመር የፈራረሰና የወደቀ ፋላሲ ነው ማለት ነው።